ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላቸው ቅዱሳን ስራና የእግዚአብሔር ቃል እንደ ቤተ ክርስቲያን አገልጋይ እንደ አማኞች የእግዚአብሔርን ቃል በዚህ ርኢስ ላይ ጀምረናል ዛሬ ደግሞ መነሻ አርጌ የምነሳው ማቴዎስ ምራፍ አምስት ቁር 16 ላይ ያለውን ቃል አነባለው ከቁጥር 14 ጀምሮ እንዲያያዝልን እናንተ የዓለም ብርሃን ናችሁ በተራራ ላይ ያለች ከተማ ልትሰወር አይቻላትም ማብራትን አብርቶ ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሯታል። በቤት ላሉት ሁሉም ያበራል መልካሙን ስራችሁን አይቶ በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ብሎ ይናገራል እግዚአብሔርን እናመሰግናለን በዚች ምድር ላይ ቅዱሳን ብርሃን እንደሆንን እግዚአብሔር ቃል ይናገራል ቃሉን ጌታ ኢየሱስ እንድባርክልን አጭር ጸሎት እናደርጋለን ጌታ ኢየሱስ ሆይ ዛሬ ደግሞ በፊት ይቆመናል ይሄንን ቃል ለሚሰሙም ለራሴን ጸል ያለው ይህ ቃል በህይወታችን እንዲሰራ እግዚአብሔር ሆይ በዚህች ምድር ላይ ከእንቅብ በታች ሳይሆን ከእንቅቡ በላይ እንድንሆን መቅረዙ ላይ እንድንሆን ለብዙዎች እንድናበራ ሻይን እንድናደርግ በዚች ምድር በስራችን ምክንያት እንድትባረክ እንድትመሰገን እግዚአብሔር ያልዳኑን ድድኑ እግዚአብሔር ሆይ ጸል ያለሁ ያንተ ፍት ወደ ምድር እንድናወርድ እባክህን ከእንቅበታች የሆንበት ዘመን አልፎ በመቅረዙ ላይ ከፍ ብለን እንድንሁን ደሞ ቦታችን ምሱ ነው እግዚአብሔር ሆይ መልካሙን ስራችንን ወደ ላይ ከፍ እንድናደርግ እለምንሃለሁ እናመሰግንሃለን ብራናችሁ እንዲሁ በሰው ፊት ይህ እንደሚል ለእያንዳንዱ አማኝ ጽል ያለው ብርሃን ከኛ ይውጣ የፅርቅ ስራ ትክክለኛነት እውነተኛነት በሰው ሁሉ ፊት ሳናወራ ብዙ ከበሮ ሳንመታ የሚበራ የሚሸት ያንተ ባህሪ እግዚአብሔር የምታይ ሰውን የሚወርስ ምን አይነት ሰው ነው የሚል ጠረኒ የምታይበት ውሎ እንቅስቃሴ ስራ እግዚአብሔር ሆ ይጸል ላለንበት ቦታ ሁሉ ሰው ቤት ብንሆን ባለሀብት ብንሆን ታች ብንሆን እግዚአብሔር ሆ አጤቨር የት ቦታ ብንሆን ብርሃን እንድንሆን ይጸል ቤተ ክርስቲያን ወደዚህ ፖዚሽን እንድትመጣ ወደዚህ ክብር እንድትመጣ በስራዋ እግዚአብሔር ሆ ብርሃን እንድትሆን በኢየሱስ ስም ይህም ባርክልን እንወድሃለን በኢየሱስ ክርስቶስ ስም እግዚአብሔርን እናመሰግናለን ይሄ በጣም ጠንካራ ቃል ከሆኑ ጌታ ኢየሱስ ክርስቶስ በተራራው ትምህርት ካስተማራቸው ትምህርቶች አንዱ ነው በእግዚአብሔር ታምኖ የተባረኩ ሰዎች አሉ በስራቸው ትጉ የሆኑ ሰዎች አሉ ከዚህ የተነሳ ጥቂት ነገሮችን ደግሞ የመባረኪያ መንገዶችስ ምንድናቸው ስራ በመስራት ውስጥ እንዴትስ ነው የምንባረከው እንዴትስ እግዚአብሔር እናከብራለን እግዚአብሔር እንዴት ከፍላል እንዴት ይመሰገናል የምለውን ነገር እንመለከታል ለምሳሌ ከእስራኤል አባቶች አንዱ ይስቅን ስትመለከቱ በጣም ከአባቶች በተለየ መንገድ ተባርከዋል ይሄ ሰው በእድሜ እንኳን ሄዳችሁ ብትመለከቱ አብርሃም 175 ዓመት ሲኖር ከብዙ ጫና ጋራ ዘመኑ በድል አልቀዋል ይስቅ 180 ዓመት ነው ይኖረው ሄዳችሁ ስትመለከቱ ያይቆብ 147 ዓመት ነው ይኖረው ሄዳችሁ ስትመለከቱ ዮሴፍ 110 ዓመት ነው የኖረው ከብዙ ድካም ባህሪያቸውን ሄዳችሁ ስታጠኑ ግን የይሳቅ ዘመን የተለየ ነው ምንድነው ጅማሬው ብትመለከቱ ከልጅነቱ ጀምሮ አባቱን ሳይታገለው መሰጓ ላይ የተጋደበ ልጅ ነው የራሱን አሳልፎ የሰጠ ልጅ ነው የክርስቶስ ባህሪ ያለው ልጅ ነው ይስሐቅ ከዚህ መሰወያ በኋላ ከዚህ ራስን መስጠት በኋላ ከዚህ አንገትን መስጠት በኋላ ከዚህ መሰዋት በኋላ ከዚህ መስዋዕትነት በኋላ የይስቅ ዘመን በሙሉ ስጸና ታያላችሁ ስባረክ የተለየ ሲሆን ታያላችሁ የሚደንቃችሁ ነገር ለምሳሌ አክል ሄዳቸው ስትመለከቱ ሰው ምስት ይፈልግለታል ሰው ይደክምለታል ይስቅ አይደክምም ነገሮች ይፈልጉታል ወደ እርሱ ይመጣሉ የሚታገሉት ይሸነፋሉ የሚከራከሩት ይወድቃሉ አይወድቅም አይሸነፍም ደግሞ አይዋጋም የሚደንቅ ነገር ነው አይዋጋም ሴፍ የለውም ይስቅ የተለየ ሰው ነው እና ዘመኑ ውስጥ ሄዳችው እግዚአብሔር በስራው ከባረከ አባቶች መካከል የአብርሃምን ተስፋ በምድር ላይ ቴስት ያደረገ መቶ ጥፍ አተረፈ ተብሎ የተባለ ሰው ማለት ነው ብትሉ አንዱ ይሳቅ ነው እና በአጠቃላይ ግን ፍሬም ሰተን ብንማር ምንድን ነው ይሄ ያደረገው ብትሉ አንዱ መሰዊያ ላይ ነው የጀምረው ሁለተኛ አባቱ ከሞተ በኋላ አባቱ ከሞተ በኋላ እግዚአብሔር መገለጡ ነው እግዚአብሔርን መታዘዙ ነው ሀያስድስተኛው ምራፍ ላይ ምራፍ ሀያስድስት ዘፍጥረት ላይ ቁጥር አምስት ይሳቅን በጌረራ ተቀመጠ በዚህ ተቀመጠ ወደ ግብፅ አትውረድ ብሎ እግዚአብሔር ተገልጦ በነገረው ጊዜ እግዚአብሔርን ታዞ መቀመጡ የበረከቶች ቁንጮ ባለቤት እንዳደረገው እንመለከታለን እና ሰብኪ ያልጨርሰው ሚሳቅን እግዚአብሔር ተገለጠለት ላል ተቀመጥ እዚሁ በረሃ ውስጥ ተቀመጥ እዚሁ ድርቅ ውስጥ ተቀመጥ እዚሁ ረሃብ ውስጥ ተቀመጥ እኔን ስማ እኔ ከአንተ ጋር እዚህ ነው መሆኑ አንዳንድ ሰዎች የማይመስል ቦታ እንሄዳለን እግዚአብሔር አብሮን የት ነው የሚሆነ የት ጋር ብንሆን ነው እግዚአብሔር አብሮን የሚሆነው በእውነት እንደ እግዚአብሔር አገልጋይ እግዚአብሔር የት ብትሆኑ ነው የሚሆነው በእግዚአብሔር ነው ምለምናቸው እኔ እዚህ ነው አብረህ የሆነው ግብፅ አይደለም አለ ምረዳህ እዚ ነው የእጅን ስራ የሚባርከው እዚ ስትሆን ነው አለ በቃ እዚህ ነው እኔ አብረህ የሚሆነው ብሎ ተገለጠለት አባት ህጌን ስርአቴን ትእዛዜን ሰምተዋል አንተም ስመኝ አለው እግዚአብሔር እግዚአብሔርን ሰማ እግዚአብሔር አንዳንድ ሰዎች መልእክት ያመጣላችሁም ህልም አይሰጠንም ማለት አይደለም። እኔም በህይወቴ የተሳሳትኩበት ጊዜዎች አሉ እግዚአብሔር ያስቀመጠኝም ቦታ የተኩባቸው ጊዜዎች አሉ የሚደንቃቸው ነገር ብር ማጣት አይደለም የሆነ ነገር ማጣት አለ ሰላም እናጣለን የውስጥ ረፍት እናጣለን ስለዚህ የይስቅ በረከት ከየት ነው የጀመረው ስትመለከቱ ሁለተኛ እግዚአብሔርን ከመስማትና ከመታዘዝ ጀመረ ሶስተኛው በጣም የሚደንቃችሁ ነገር የሚደንቃችሁ ነገር ወጥቶ ዘራ ይላል ይዝኸራል ይዘራል ያረባል አይ ታክትም በቃ ድርቅ ነው በቃ ዶኖ ዛት እሱን ክፍል በደንብ አጥኑት ወጥቶ ዘራ ይላል እና መቶ እጥፍ አተረፈ ይላል በጣም ዳይናሚክ የሆነ ሳምፕል የሆነ ትምህርት ነው መጽሐፍ ቅዱሳችን ውስጥ አዲስ ግዳ ላይም ብዙ ነገሮች አሉ ስለዚህ እግዚአብሔር ታምኑ ወደ ሟርት ሳይሄዱ ወደ ምንም ሳይሄዱ ህይወታቸውን ወደ ወጥመድ ሳይከቱ በመሰዊያ ላይ ስለሞተላቸው ለኢየሱስ እጃቸውን ሰጥቶ የተባረኩ የረፍት ዘመን የኖሩ ብዙ ሰዎች አሉ ብዙ ሰዎች አሉ ሌላ በጣም ደስ የሚለኝ የጌራ ራሳች ተከራከሩ ትላል ሁለቱ ምንጭ ላይ ሴቅና ሰጥነ የምትባለው ተከራከሩ ይላል ተጣሉ ይላል አንዳንድ ጊዜ አዘ ክርስታን ግልጽ ነገር ልንገራችሁ ስለ ሰው አንድ ነገር የኔ ነው ብላችሁ ተውለት እኮ ነው የሚለው ጌታ ኢየሱስ ክርስቶስ ፍርድ ቤት የሚያቆሙን ነገሮች ራሱ ምን እንደሆነ አናቅ ድሮ አባቶቻችን ፍርድ ቤት አይሄዱ ይጸልያሉ አሁን ግን ብዙ ሰው ፍርድ ቤት ነው ያለ እግዚአብሔርን ብንፈልግ ወደ እግዚአብሔር ብንጠጋ የሚከራከሩን ሰዎች መቶ የደፈኑት ኮኑ ሊትራ ደፈኑት ኮኑ አባቱ የቆፈራቸው ናቸው ግን ያንን ምንጭ ቢጠጡ ጥሩ ነው ከብቶቻቸው ቢያጠጡ ጥሩ ደፈኑት እኮ ነው አንዳንድ ነገሮቻችን የሚደፍኑ የሚያበላሹ ሰዎች እግዚአብሔር ምስክር ነው እለፍ ውስጥ ይዝም ብላቸው ይስሐቅ አልፎ ሲሄድ ምንጩ እዚህ ጋር አፉ ተከድኖ አፈር ተብልቶበታል ውሃው ግን የኢሳቅን እግር ይከተል ነበር ሰጥናን ላይ ተታል ጥሎ አለፈ ጦር አይፈልግም ሴፍ የለው ፖዚቲቭ ኢምፓክት መንፈሳዊ ጫና የፈጠረ ሰው አንዱ ኢሳቅ ነውና በኋላ እንደምታውቁት እግዚአብሔር በረከቴኔ ገፈናት አልቻልም ልና ጥፋት ሞከር አልቻልም ልናሳንሲ ሞከርን አልቻልም ገፈኔ አትወድቅም ስለዚህ ታረቀን በረከት ከእግዚአብሔር እንደሆነ ገብተናል ብሎ የማይታጠፍ በረከት ብሎ ሰብክዳል ማርተኛ ማያጠፋው በረከት አለ እግዚአብሔር ብቻ የጀመረው በረከት አለ ተገፍታቸው ማትወድቁ ሰዎች አለ አንዳንዶች አለ እዚህ ነው ማትወድቁት ለምን ጅማሬው መሰረታችሁ እግዚአብሔር ስለሆነ መሰዊያ ላይ ስላላችሁ ማለት ነው እና በጣም ድንቅ ነገሮች እንመለከታለን ስለዚህ በእግዚአብሔር ታምኖ በጽርቅ ሄዶ በእውነት ሄዶ የተባረኩ ብዙ ሰዎች እንዳሉ እንድታውቁ ፈልጋለሁ ሌላው ሐዋርያት ስራ ስትመለከቱ በሐዋርያት ዘመን ራሱ የሐዋርያት ስራ የሚለው እግዚአብሔርን በመታመን እና በትጋት ያገለገሉ ሰዎች መጽሐፍ ነው ይሄ መጽሐፍ በጣም በጣም ብዙ ተጋድሎዎች አሉ ግን በጣም ስራ ይሰሩ ነበር ወንጌል ይሰብኩ ነበር ያላቸውም በጋራ ያመጡ ነበር ድሃ የመካከላቸው ነበረም ይላል ስለዚህ ቤተክርስቲያን ወደ ሐዋርያ ስራ ወደ ሐዋርያቶቹ ባህሪ ብንጠጋ ምንድን ነው የሚመስለው መሰረቱ እነሱ ስለሆኑ ማለት ነው ዛሬ በእግዚአብሔር ቤት ውስጥ ብዙ ላይነታች አለ የእውነት እኔ ይገርበኛል በጣም ብዙ ላይነታች አለ አንዳንድ ነገሮች እኛ መፍታት የምንችላቸው ነገሮች አሉ አንዳንድ ድሆች እኛ እንችላለን አንዳንድ የጎደላቸውን ሰዎች እኛ መፍታት እንችላለን የእውነት እኮ ነው እና እርስ በርሳችን መተሳሰቡ እንደ ዘመን አንዱ እንኳን ማድረግ ዘመኑና ጊዜው በጣም ራቅን ርቄን ስላለን ሐዋርያቱ አስተምህሮ በጣም ታች ወርደን ስላለን እንዲህ ባናደርግ እንኳን እንዲህ አድርጉም ብዬ ለማስተማር ባልደፍርም ግን በእግዚአብሔር ቤት ውስጥ ያሉ ብዙ ለቅሶዎችን አንዳንዶቻችሁ ብዙዎቻችሁ መፍታት የምትችሉ ነገር እንደሆነ እንመለከታለን እና ይሄን ላይ በጣም ትኩረት እንድታደርጉ አደራ ላለው የሐዋርያ ስራ ሐዋርያቱ በብዙ ነገር የበለጠጉ መንፈሳዊ ጫና በጣም ተጽዕኖ ያላቸው በአስተምሮ የተካኑ ድሆች ከመካከላቸው ይጠፉ እርስ በርሳቸው የምረዳዱ ማንም በጉባኤ መካከል የማይራብ አንዱ የማይጠወልግ ሌላው የማይጠግብበት ቤት እንዳልሆነ እንመለከታለን ስለዚህ እግዚአብሔር መንግስት አሁንም ያችው ስለሆነች ያችን አይነት ካራክተር ያችን አይነት ባህሪ እንድናመጣ አደራ ላቸዋለው በአጠቃላይ ይሄ በረከት ምድራዊ ስራ ውስጥ ያለው በረከት የአይን መከፈትም ይፈልጋል የልቦናችሁ አይን ሲበራ ይላል ኤፌሶን ላይ ኤፌሶን 1 16 ላይ የእግዚአብሔር መንግስት ባለጠግነቱ ምን አክል ትልቅ እንደሆነ ታያላችሁ ይላል ስራን ውጤታማ ከሚያደርጉ ነገሮች አንዱ የአይን መከፈት ነው እግዚአብሔር መንፈሳዊ አይናችንን እንዲከፍት ለመልካም ነገር ነው እንዲከፍት የምለምነው ለበጎ ነገር ለእውነት ነገር እግዚአብሔርን ለሚያስደስት ቅድም እንዳነበብ ነው ማብራትን አብርቶ ከእንቅብ በታች ሳይሆን መቅረዙ ላይ የሚያኖር ነገር በእናንተ ምክንያት እግዚአብሔር መንግስት ከፍ የምልበት ምክንያት ማለት ነው ስለዚህ መንፈሳዊ አይኖች መብራት አለባቸው ብዙ ነገር አለ ብዙ እንቅስቃሴ አለ ብዙ ህዝብ አለ ብዙ ገንዘብም ስዘዋወራ ያለው ይሄንን ሁሉ እግዚአብሔር በረዳን መጣን። አይተን በዘመናችን የኛ የሆነችዋን ድርሻ ሰርተን እንድናል የኛ የሆነችዋን ድርሻ ያልሆነውን አይደለም የሰውን አይደለም ያልተሰጠንን አይደለም የማይገባንን አይደለም የኛ የሆነቿን ነገር ነው በአጠቃላይ መንፈሳዊ ዓለም ውስጥ ስላለን የመንፈሳዊ ዓለም ወይም የእግዚአብሔር ህዝብ ክዳን ሁለት አይነት በረከት አንደኛው በእምነት ነው በእምነታዊ ነገር ነው በእምነታዊ ነገር መኖርና መባረክ አለ ይሄ ስንፍና ያለበት ሳይሆን እምነት ነው ይሄ ነገር በተለየ ነገር የተሻፈፈ ነገርም እንዳለ አይቻለው ኦሬዲ አሁን እየታረሙ መጥተዋል ጥቂት ጊዜ በፊት ግን የሰው መኪና አይቶ በእምነት የኔ ነው ማለት የሰው ቤት አይቶ የኔ ነው እንዲህ አይነት ትምህርት የለ ይሄ ይሄ ለህሊናም የማይመች ነው ይሄ በፍጹም እንዳትመኙት እንዳታደርጉት እንዲህ አይነት ሞኝነትም አይሰራ የእግዚአብሔር መንግስት ባለጠጋ ናት የእግዚአብሔር መንግስት የማይታይ አላት እምነት እያያዘው ከሱ እጅ ጋር ነው ከሱ በረከት ጋር ነው የማን ይከለክላል አሁን ባወጣ ወደ ውስጥ ገብቼ የወንድም ይህን ነገር አትመኝ ነው ይከለክላል የባለንጀርህንትን አትመኝ ነው እምነት የፌዙ ዓለም ትምህርት ምንም ምንም ሳይበረዝ በጣም ጉደኛ ነው ይሄ መጽሐፍ ቅዱስ የእምነቶች የአማኞች መጽሐፍ ነው የምናምነው ስለ በረከት ስለ ምድራዊ በረከት የምናምነው ስለ እግዚአብሔር መንግስት ውስጥ ነው እግዚአብሔር መንግስት ውስጥ ነው ኤልያስ ይሄን አመኔ የመበለቷን ቤት ባረከ ያ ዱቄት ከየት መጣ ያ ዘይት ከየት ፈወሰ የነብይቷ ምስት ዘይት ቤቷ ፈለገ ዋት ከየት ነው የመጣ እግዚአብሔር መንግስት ባለጠጋ ናት ኢትዮጵያ ውስጥ እንኳን ይኖር የለም አፍሪካ ውስጥ እንኳን ይኖር የለም ሶስተኛ ዓለም ተብሎ አንድ ሰው ገንዘብ አያጣም ብለን እናስብ የለም እንኳን የእግዚአብሔር መንግስት ሄዳቸው ስት ጌታ ኢየሱስ ክርስቶስ የዚህ መንግስት ባለጠግነት ቁልፍ ትንሽ ነካ ብሎ አሳይቶዳል አምስት ሺህ የሚያክል ሰው ቁጭ ብሎ ሁለት ሳ ሳምፕል ሳምፕል ነው እንጂ አልበሉትም የሳምፕል ታምራት ነው ያ እ? አምጡ ብሎ ጸለ ለዘሪ ዘሪን ለሚበላበል ምግብን የምትሰጥ እግዚአብሔር አመሰግናለሁ ብሎ እኮ ወረደ ፈሰሰ ለማመን ቴዎሎጂ አይፈጠው ተበልሶ ስመጡ አሳ ይሞላል ተመልሶ ስመጡ እግጣ ይሞላል ያ ሁሉ ህዝብ ህፃናት ሴቶች ወንዶች በልቶ 1ሁለት መሶብ ነው ጌት ነው የመጣ እግዚአብሔር መንግስት ባለጠጋናት ማንንም በማንም ሳንሰስን እግዚአብሔርን መንግስት ተስፋ አድርገን ማመን ነው ሁለተኛው በትጋት መስራት ነው በስራችሁ ትጋት ይኖርበት ነው ሐዋራ ስራ በአጠቃላይ የትጋት መጻፍ እንደሆነ እንመለከታለን ሌላው የመባረካ መንገድ አንዱ በጥቂትም ይሁን በትንሽ አስራትና በኩራት በመስጠት ነው በጣም ይሄ ጉዳይ በጣም መሰረታዊ ትምህርት አለው ሶስት ነገር አለ መባ አለ አስራት አለ በኩራት አለ ስድስት ቀን ይሰራሉ ሰባተኛው ቀን ሲመጡ መባቸውን ይዘው ይመጣሉ ዝበ እግዚአብሔር እግዚአብሔር በስድስት ቀን ከሰጣቸው በረከት ባዶ እጃቸውን አትምጡ ተብሎ የሚሰራ ሁሉ ባዶ እጁ እግዚአብሔር ህዝቡን ይባርክ ስለነበረ ገተለ እንደ የስራቸው ባህሪ የእጆቻቸው በረከት መባ ይዞ ይመጣሉ ዛሬ ቤተክርስቲያን ውስጥ ሁር ጠዋት የምንሰጠው ስድስት ቀን ሰርተን እግዚአብሔር ከሰጠን ነገር ሰባተኛው ቀን አምጥተን መባ እንሰጣለን ወራዊው ነገሩ ደግሞ አስራት ተብሎ ይሄ ነገር በአጠቃላይ መጽሐፍ ቅዱስ ውስጥ ተጽፏል የህንፃ መስራም ድርጅታዊ ነገሮች ማንቀሳቀሻ አይደለም የቤተክርስቲያን መኪና መግዣ አይደለም ነዳጅ መሙያም አይደለም ይሄ ነገር ለአገልጋዮቼ ቀለብ እንዲሆን ተብሎ ተጽፏል ለሌዋውያን ለካህናት ተብሎ የተባለ የተቀደሰ ቤተክርስቲያንን በተለይ በሽምግልና የምትመሩ ሰዎች አስራትና በኩራት የአገልጋዮች ነው እርሚ ውስጥ ገቡ ለምሳሌ አንዳንድ ቸርቾች ድሮ በዳስ እያሉ እግዚአብሔር ክብር ቤታቸው ውስጣል ቸርቻቸው ህዝባቸው መካከል ህንፃ ከተሰራ በኋላ ይጠፋል ህዝብ ሁሉ ይጠፋል ለምንድን ነው ብትሉ ቤቱ በማይገባ ገንዘብ ስለተገነባ ነው ስለዚህ እግዚአብሔር በረዳችሁ መጠን እኔ እንደ እግዚአብሔር አገልጋይ ይሄ ወንጌል ይዤ እውነት ይዤ የእግዚአብሔርን ቃል ይዘን እስኪ ሄዳችሁ ስትመለከቱ እንዲሁ እንዲሁ ቅርብ ላይ ስለሆንኩ እስኪ ሚልኪያስ ሚልኪያስ ምዕራፍ 3 ቁጥር 9 ጀምሮ እንዲህ የሚል ቃል ተጽፎ እንመለከታለን ምዕራፍ 3 ላይ ምዕራፍ 3 ቁጥር 9 ጀምሮ እንዲህ ይላል እናንተ ይህ ህዝብ ሁሉ እኔን ሰርቃችሁ በእርግማን እርጉሞች ናችሁ በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ ያግቡ የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ ሉክ አስራት መክፈል በረከት እንደሆነ ተመልከቱ በረከትን አትረፍርፌ ባላፈስ በዚህ ፈትኑ እኝላል የሰራዊት ጌታ እግዚአብሔር ስለ እናንተ ነቀዙን ይገስጻለሁ የምድራችሁን ፍሬ አያጠፋም በእርሻችሁ ያለውን ወይን ፍሬውንም አያረግፍም ይላል የሰራዊት ጌታ እግዚአብሔር የተድላ ምድር ትሆናላችሁ አይዛብ ሁሉ ብፅዋን ብሎ ይጠሯቸዋል ይላል እግዚአብሔር ይህ ሁሉ ብሌሲግ ከአስራት መክፈል ጋር ተያይዞ ያለ ነው ስለዚህ ለመባረክ እንድትፈልጉ የምትፈልጉ አስራታችሁን በታማኝነት እንደ ትልቅ እንደየገቢያችሁ ሁኔታ ማለት ነው ይሄ በጣም ዲቴል ትምህርትም አለው ግን ምንም ነገር ስላይ ሳይሄድ እግዚአብሔር በሰጣችሁ ልክ እንድታደርጉ ነው ሌላው የመባረኪያ መንገድ መስጠትና ልግስና ነው መስጠት ለዚህ ነው ከሚቀበል የሚሰጥ የሚዘራ ሰው ይበልጣል ተብሎ በእግዚአብሔር ቃል ውስጥም አንደኛ ዮሐንስ ምራፍ 3 ቁጥር 15 ላይ ነፍሳችን እንሰጣለን ይላል እንደው ሐዋርያ ዮሐንስ ነፍሳችን ሳይሆን ያለንን በመስጠት እንደ መስጠት ብሌሲንግ ያለው ህይወት ልምምድ የለም ስለዚህ እግዚአብሔር በረዳችው መጠን መስጠት እግዚአብሔር ሰርታችሁ የሰጣችሁን ገንዘብ ተስፋ ሳታደርጉ የሚል ትምህርት አለ ደግሞ ተስፋ ሳታደርጉ ምንም ነገር ተስፋ ሳታደርጉ ጎሽታን ተስፋ ሳታደርጉ ይመልሱላቸዋል ይመልሱልኛል ብላችሁ ተስፋ ሳታደርጉ በጣም ጎሽታና ጭብጨባ ከበዛበት ዋጋችሁን በምድር ተቀብሏቸዋል ብሎ ይከለክላል እግዚአብሔር ቃል ስለዚህ እግዚአብሔር በረዳን መጠን ይሄ ሊሆን ይገባሉ። ስድስተኛ እና የመጨረሻው የመንግስትን ግብር መክፈል ነው አንዱ ብሌሲንግ የሚለው ሀገርን የሚወድ ሰው ሰርቶ የተባረከ ሰው ያገኘ ሰው ሚንስ የሚንቀሳቀስ ሰው በጌታ ምለምናችሁ በማሻሻጥ ስራ ላይ የተሰማራችሁ ወንድሞችና ይቶች ገንዘቡን ቀንስ አትበሉ ለሀገር ነው የግብርን ለመንግስት የሚገባውን ነገር በትክክል እንድናደርግ እንደ እግዚአብሔር ህዝብ በንጹ ህሊና በንጹ ብዙ የታመኑ ወንድሞች ይቶች አለው ግን ብዙዎቹ ደግሞ በዚህ ጉዳይ ኃጢአት እንደሆነ እንዲገባችሁ ፈልጋለሁ ጌታ የሱስ ማቴዎስ 22ሁለት21 ላይ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብሎ ራሱ የተናገረው ነገር ስለሆነ እኔ ትልቅም ይሁን ትንሽ እግዚአብሔር እርቷችሁ መንግስት ባዋቀረው መዋቅር ውስጥ አገራችሁን ወዳችሁ ስለምትኖሩ ለእግዚአብሔርም ለመንግስትም የሚገባውን እንድታደርጉ እላለው ስለዚህ ስራን እንዲህ ነው መባረክ ያለበት በመታመን እንደይሳቅ ማብራት ሆኔን ብርሃን ሆኔን መቅረዝ ላይ ሆኔን ነው መባረክ ያለብን እግዚአብሔርን ማክበርም እኛም መጠቀም ለቤታችንም ረፍት ጌታ ኢየሱስ ክርስቶስም ጎሽ እንድለን በዚች ምድር ላይ በምታልፍ የወዳቂ ዘመን ውስጥ ዘላለማዊ ብድራት እንድናገኝ የእውነት እግዚአብሔር በረዳን መጠን ምንም ወደ ሌላ ነገር ሳንሄድ እግዚአብሔርን በምታመን ተሰማርተን እግዚአብሔር ባሰማረን ስራችንን በትጋት እንድንሰራ ያስፈልጋል ወደ ማቴዎስ በመልሸ ስጨርስ እንዲህ ይላል መልካሙ ስራችሁ ነው የሚለው ምን መልካሙን ስራችሁን አይቶ ይላል አይቶ ይላል ቁጭ ብሎ ያየናል ትውልድ እንደ አገልጋ የቤተ ክርስቲያን እረኛ እንደ አንድ ነጋዴ ክርስቲያን እንደ አንድ ባለ ሀብት ክርስቲያን ምን አይነት ስራ ነው ምን ስለዚህ ያዩናል ማለት ነው ያዩናል ዮሴፍን ያየው ነበረ ጴጥፋራ ያየው ነበረ ያዩናል ስለዚህ እግዚአብሔር በረዳን መጠን በትውልድ መካከል ብርሃናችንን አበርተን እንኖር እግዚአብሔር ይርዳን እግዚአብሔር ቃሉን ይባርክልን እግዚአብሔር ይባርካችሁ ተባረኩ